የከሰረ ሰው መስራት አይችልም ስራ ደግሞ አገልግሎት ነው ይቆማል ስለዚህ መቀጠል እንዲችል እንድናተርፍ በኢኮኖሚ እያደግ እንድንሄድ እግዚአብሔር ይፈልጋል ሁለተኛው ሁለተኛው የትርፍ ዓላማ የአገልግሎትን አድማስ ማስፋት ነው ለአስር ሰው አገልግሎት ይሰጥ የነበረ ተቋም ካለን ለመቶ ሰው እንዲሰጥ ማትረፍ አለብን ለአንድ ሺህ ሰው እንዲሰጥ ማትረፍ አለብን በአንድ ከተማ ላይ አገልግሎት ይሰጥ የነበረ ተቋም በአምስት በአስር ተቋማት ላይ ከተሞች ላይ አገልግሎት እንዲሰጥ ማትረፍ አለብን ወይም በአንድ አገር ላይ ምርትና አገልግሎት የሚያቀርብ ተቋም ካለን ኬንያ ላይ ሄደን ደቡብ አፍሪካ ላይ ሄደን ወይም አውሮፓ ላይ ሄደን ለምሳሌ ዳንጎቴ ኢትዮጵያ ውስጥ መጥቶ ናይጄሪያዊ ሆኖ ኢትዮጵያ ውስጥ ኢንቨስት እንዳደረገ ወይም ሌሎችም እንደዚህ እንደሚያደርጉ የአገልግሎታችን አድማስ እንዲሰፋ አስር ሰው የቀጠረ ሺህ ሰው መቅጠር እንዲችል አንድ ሺህ ሰው የቀጠረ በዓለማችን እንደ ትልቁ ቀጣሪ እንደ ቢልጌት ሶስት ሚሊየን ሰው መቅጠር እንዲችል ማትረፍ አለብን ይህ እግዚአብሔር ፈቃድ ነው እግዚአብሔር ኢኮኖሚያዊ አላማ በስራችን ውስጥ አለው ማትረፍ አለብህ ግን ስግብግብ መሆን የለብህም ከገደብ በላይ ማትረፍ የለብህም ወይም ደግሞ ስራ ያገልግሎት ነው ብለህ ትርፍ በሌለው ዋጋ መሸጥ የለብም ያ እግዚአብሔር ሀሳብ አይደለም እግዚአብሔር መንፈሳዊ ዓላማ ብቻ አይደለም ኢኮኖሚያዊ ዓላማ አለው ኢኮኖሚያዊ ዓላማ ብቻ አይደለም መንፈሳዊ ዓላማ በስራ ውስጥ አለው ጥቂት ነገሮችን እስቲ እንመልከት ከመጽሐፍ ቅዱስ ውስጥ ዘፍጥረት ምዕራፍ 12 ሁለት ላይ እንደዚህ ይላል እግዚአብሔር አብርሃምን ከኡር ከለዳውያን ኡር ማለት የዓለማችን የመጀመሪያዋ ከተማናት አብርሃም የከተማ ሰው ነበረ ከዑር ከለዳውያን እግዚአብሔርን ከማያቅ ተራራ ጨረቃ ዛፍ ወንዝ ምናምን ከሚያመልክ ማህበረሰብ ህዝብ ውስጥ አብርሃምን እግዚአብሔር ጠራው ዳም የእግዚአብሔር መልክና ምሳሌ የታጣበትን አዳም ወደ ክብሩ ወደ ቦታው ለመመለስ ከአብርሃም ጀመረ አብርሃም ነጋዴ ሰው የስራ ሰው ከሱ ጀመረ ማለት ነው ጠራውና ምን አለው ታላቅ ህዝብ አደርግሃለው አለው እባርክሃለው አለው ስምህን አከብረዋለሁ አሉ መጨረሻ ለበረከት ሁን አለው አብርሃምን እግዚአብሔር ኢኮኖሚያዊ አላማ አለው በአብርሃም ላይ መንፈሳዊ ብቻ አይደለም መንፈሳዊው አላማ እግዚአብሔርን መልክና ምሳሌ በወደቀው አዳም ውስጥ የደበዘዘውን መንፈሳዊ እግዚአብሔር መልክና ምሳሌ በመለስ አንዱ ነው ግን ኢኮኖሚያዊ አላማም ነበረው ስለዚህ ባርካ አለው አለው ለበረከት ሁን አለው ያውም ስሙ የተከበረ ታላቅ ብልጫ ያለው ራስ ከላይ የሆነ እንድትሆን አድርግሃለሁ አለው ለምን እግዚአብሔር ለኢኮኖሚያችን ይገደዋል ያገበዋል በእግዚአብሔር ዓላማ ውስጥ ኢኮኖሚም አንዱ ክንፍ ነው በዘፍጥረት 1216 ላይ ይሄ ለበረከት ሁን ያለው እግዚአብሔር እባር ካህለው ያለው እግዚአብሔር የእግዚአብሔር መንፈሳዊ ኢኮኖሚያዊ ዓላማ በአብርሃም ህይወት ውስጥ ተፈጸመ ወይ ብለን ያየን እንደሆነ አዎ እንደዚህ ይላል ለአብርሃምም ስለ እርሷ መልካም አደረገለት ካለ በኋላ ለእርሱም ለአብርሃም ማለት ነው በጎችም በሬዎችም አህዮችም ወንዶችና ሴቶች ባሪያዎችም ግመሎችም ነበሩት ይላል አብርሃም አብርሃም ሀብታም ነበረ አብርሃም ብዙ ሀብት ብዙ ቁስ ብዙ ሪሶርስ ብዙ ባሪያ የነበረው ሰው ነበረ እግዚአብሔር ባርካለው እንዳለው ባርኮት ነበረ ለበረከት ሁን እንዳለው ብዙ ሰራተኛ ተቀጣሪ ባሪያ በሱ ቤት ይኖር ነበረ ዘፍጥረት 13 ሁለትም ላይ ይሄንን መመልከት እንችላለን ምን ይላል አብርሃምም በከብት በብር በወርቅ እጅግ በለጠገ ይላል በጣም ይገርም ነው አብርሃም እንዴት በለጠገ ነው የሚለው እጅግ በለጠገ ነው የሚለው በምን በለጠገ ካላችሁ በከብት በከብት አብርሃም ባለጠጋ እጅግ ባለጠጋ ሆነ በሀገሩ ከነበሩ ሰዎች ሁሉ ባለጠጋ ሆነ በብር በሀብት በብር አብርሃም እጅግ በለጠገ ይላል በወርቅ ክምችት አብርሃም እጅግ በለጠገ ይላል ብልጫ ያለው ብልጥግና የላቀ ብልጥግና እንደ በለጠገ ይናገራል ስለዚህ አብርሃም እግዚአብሔር እንደተናገረ ለበረከት መሆን እስኪችል ድረስ እግዚአብሔር በኢኮኖሚ ከፍታ ላይ አብርሃምን አውጥቶት ነበረ ማለት ነው እስቲ በሌላ መልክ ደግሞ ይህንን እንመልከት ዘፍጥረት 14 ላይ እንደዚህ ይላል አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖችን አሰለፈ ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ ይላል እንግዲህ ወንድሙ በተማረከ ጊዜ ወንድሙን ለማስመለስ አብርሃም የተጠቀማቸውን ያሰለፋቸውን ባሪያዎች ነው የሚናገረው 318 አንዳንድ ጊዜ እንዲህ አይነት ስልጠናዎችን ስሰጥ ሰዎችን እጠይቃለሁ የአብርሃም ባሮች ስንት ናቸው ብዬ ስጠይቃቸው 318 ይሉኛል ግን የእግዚአብሔር ቃል የሆነው መጽሐፍ ቅዱስ የሚነግረን የአብርሃም ባሮች 318 ብቻ እንዳይደሉ ነው ያም እንዴት መረዳት እንችላለን ከተባለ በቤቱ የተወለዱትን 318 ብላቴኖችን አሰለፈ እንጂ የሚለው የአብርሃም ባሮች 318 ናቸው አይደለም ተመልከቱ አብርሃም ብዙ ባሮች በእሱ ቤት ነበሩ ከተለያየ ቦታ መጥተው እሱ ቤት ባሪያ የሆኑ እሱ ቤት ሲኖሩ ማግባት ስለነበረባቸው እድሜያቸው ለትዳር ሲደርስ ከውጭ ሊሆን ይችላል ውስጥ ላይ ካሉት ባሮች መካከል ሊሆን ይችላል ወደው ይጋባሉ ያን ጊዜ አብርሃም ደግሶ ያጋባቸዋል ያ ብቻ አይደለም በአብርሃም ቤት ውስጥ ይወልዳሉ አብርሃም አባት ነው ያርሳቸዋል ለበረከት ሁን ተብሏል ለነሱ ለበረከት ይሆናል ያ ብቻ አይደለም በአብርሃም ቤት ውስጥ ዳዴ እያሉ መቆም እየቻሉ መራመድ እየቻሉ ልጆች ያድጋሉ እንደዛ ሆነው ካደጉት በአብርሃም ቤት ያሉ ባህሮች ከወለዷቸውና ካደጉት መካከል 318 ብላቴኖች ለአብርሃም ውግንና የተሻለ ውግንና ያላቸው የአብርሃምን አባትነት የሚያውቁ ከአብርሃም ቤት ሌላ ትዝታ የሌላቸውን እነሱን ለዚህ ውጊያ አሰለፈ ይሄ ማለት አብርሃም 318ቱ ወንዶች ብቻ ናቸው በአብርሃም ቤት ተወልደው ካደጉት መካከል ሁሉንም አይደለም ካደጉት መካከል ለዚህ ውጊያ ካሰለፋቸው ስለዚህ የአብርሃም ቤት ባሮች 318 ብቻ አይደሉም ማለት ነው የአብርሃም ቤት ባሮች ቀለል ባለ መንገድ ብናይ 318ቱ በአብርሃም ቤት ተወልደው ያደጉ ናቸው ወንዶች ናቸው ሴቶች እንኳን ብንጨምር እንግዲህ በዓለም ላይ ከረጅም ዘመን ጀምሮ የሴቶች ቁጥር ይበልጣል ኦልሞስት ደብል ነው 318ቱን በሁለት እንኳን ብናበዛ 700 ምናምን ሴቶች ሊኖሩ ይችላሉ ወንዶቹ ሲጨመር 1 አንድ ሺዎቹን የወለዱ አባትና እናት ብቻ እንኳን ቢጨመሩ እንግዲህ ሁለት ሺ ከዛ በላይ ይሆናሉ ማለት ነው ይሄ ማለት በአብርሃም ቤት የተወለዱ ነው በአብርሃም ቤት ሳይወለዱ ሌላ ጋር ተወልደው መጥተው አብርሃም ቤት ባሪያ የሆኑትን ብንጨምር ከዛ በላይ ይሆናል ይሄ እድሜያቸው ለውጊያ የደረሰ ፈርጠም ያሉ ለዚህ የተለማመዱ የሰለጠኑትን እንጂ ልዩ ልዩ ሥራዎች አሉት አብርሃም በከብት በብር በወርቅ በእርሻ ሥራ በጣም ባለጠጋ ነው አብርሃም እሱን የሚሠሩ ሌሎች ባሮች አሉ በአብርሃም ቤት ውስጥ እነሱን ያየን ከሆነ እንግዲህ ቁጥሩ ከሁለት ሺህ በጣም እየጨመረ ይሄዳል እድሜያቸው ደግሞ የገፋ ቀለል ያለ ሥራ የሚሰሩ እነሱን ያየን እንደሆነ ዕድሜያቸው ማለ ቁጥራቸው በጣም ይጨምራል እግዚአብሔር አብርሃምን ለበረከት አድርጎት ነበረ ቀለል ባለ አማርኛ ለሁለት ሺህ ሰው አብርሃም ቁርስ ምሳ ራት ያበላ ነበረ ማለት ነው እኛ ቤት ወይም እኛ ለበረከት እንድንሆን እግዚአብሔር ይፈልጋል ለስንት ሰው ቁርስ ምሳ ራት እናበላለን አባታችን አብርሃም የአብርሃም አምላክ ብለን የምንጸልየው አብርሃም በኢኮኖሚ ዓለሙ መንፈሳዊ ዓለሙን ታቃላችሁ እግዚአብሔር ይቅርብ ነው እግዚአብሔር ወዳጅ ነው እግዚአብሔር በጣም ጻዲቅ ብሎ የመሰከረለት ሰው ነው ኢኮኖሚያዊ ዓለሙን ደግሞ ያያን እንደሆነ ለሌሎች የሚተርፍ ለበረከት የሆነ ሰው ነበር አብርሃም በሌላ አገላለጽ ለሁለት 200 ሰው የሚያለብስ ነበር አብርሃም በሌላ አገላለጽ ሁለት 20 ሰው ቤት ውስጥ ይተኛ ነበር አብርሃም ለሁለት 200 ሰው የሚበቃ ማረፊያ የነበረው ሰው ነው እኛ ቤት ለስንት ሰው እናለብሳለን እኔና እናንተ ስንት ሰው እናሳርፋለን የስንት ሰው ማረፊያ አለን እግዚአብሔር ችግር ፈች እንድንሆን ጉድለት የምንሞላ ሸክም የምናቀል ለብዙዎች ለበረከት እንድንሆን እግዚአብሔር ይፈልጋል የምናመልከው አምላክ እግዚአብሔር መልክ እግዚአብሔር ምሳሌ ሰራተኛነት በእኛ ውስጥ በመሆኑ ምክንያት እንድንበልጥ እግዚአብሔር ለሌሎች የሚተርፍ ሰው እንድንሆን እግዚአብሔር ይፈልጋል በጥቅስ ብቻ አይደለም በምክር ብቻ በመዝሙራችን ብቻ አይደለም እግዚአብሔር እንደ አብርሃም ለበረከት እንድንሆን ይፈልጋል በሌላ አገላለጽ አብርሃም ለሁለት ሺህ ሰውና ከዛ በላይ የሥራ ዕድል የፈጠረ ሰው ነበረ ለስንት ሰው የሥራ ዕድል እየፈጠርን ነው እናንተ ክርስቲያን ነጋዴዎች እኛ በልዩ ልዩ ሥራ ላይ ያለን ለስንት ሰው ተስፋ የሆነን ነው ለስንት ሰው የስራድን አንዳንዱ ለሌና ልጆቼ የሚበቃ ነገር ካለ ይበቃኛል አሁን ተኝቼ አርፌ ይበላለሁ ይላል ነው የእግዚአብሔር አጀንዳ ለበረከት እንድትሆን ነው ሳምሰንግ አምስት መቶ ሺህ ሠራተኞችን ቀጥረዋል አንተ ስንት ሰራተኞችን ቀጥረሃል አብርሃም ከሁለት ሺህ በላይ ሰራተኞችን ቀጥረዋል ተመልከቱ ዛሬ በዓለማችን ትልቁ ቀጣሪ ወልማርት ነው ሶስት ሚሊየን ነው አብርሃም ሁለት ሺህ ሰራተኞችን በዚያ ዘመን ቀጥሮ ያስተዳድር ነበር እግዚአብሔር ለበረከት አድርጎት ነበር የእሱ ኢኮኖሚ እሱና ዘመዶቹ ብቻ የሚሰበስቡት አልነበረም በጣም ብዙዎች የሚያስተዳድሩት የሚሰበስቡት ሀብት ብልጥግና ነበረው ሲጨምረን እንመልከት በብሉይ ኪዳን መጽሐፈ ኢዮብ ምራፍ አንድ ላይ በተለይ ቁጥር ሶስት ላይ ሄደን ስንመለከት እንደዚህ ይላል ኢዮብ ሀብቱም ሰባት ሺህ በጎች ነበሩ ይላል የኔና የናንተ ወላጆች ምን ያህል በጎች ነበሩን ነበሯቸው ወይም አሉን እስቲ ራሳችሁን ተመልከቱ የሚገርም ነው ሶስት ሺህ ግመሎች ይላል ጅጅጋ በቅርብ ጊዜ ህጄ ነበረ የአንድ ግመል ዋጋ ምን ያህል እንደሆነ ለመጠየቅ ሞክሬ ነበር ዝቅተኛው ከመቶ 20 በላይ እንደሆነ ነግረውኛል በመቶ 20 እንኳን የአብርሃምን ሦስት ሺህ ግመሎች ብናስብ በጣም ብዙ ነው ከ3ስት 60 ብር በላይ ነው የአንድ የግመሎቹ ካፒታል ብቻ ተመልከቱ ሦስት 0ሺህ ግመሎች ነው የሚለው አምስት0ቶ ጥማድ በሬዎች ይላል አ ኢዮብ አምስት ጥማድ በሬዎች ነበሩት ይላል አምስት0ቶ ጥማድ በሬ ማለት ለምድነው ጥማድ በሬ ብሎ መግለጽ የፈለገው ይሄ ማለት አንድ ሺህ በሬ ማለት ነው ግን አያይዞ መግለጽ የፈለገው አምስት መቶ ጥማድ በሬዎች የሚያርሱት መሬት የነበረው ሰው ነበረ ይሄ ማለት ደግሞ አምስት መቶ ጥማድ በሬዎች የሚያርሱት መሬት ከነበረው አምስት መቶ ጥማድ በሬዎችን ይዘው የሚያርሱ አራሾች የነበሩት ሰው ነበረ ማለት ነው ይሄ ማለት ከአምስት መቶ ጥማድ መሬት በየአመቱ በግብርናው ብቻ ያየን እንደሆነ ምርት የሚሰበስብ ሰው ነበረ ማለት ነው ልብ አድርጉ አምስት መቶ ጥማድ በሬ የሚያርሰው ገበሬ ያለው ሰው አምስት መቶ ጥማድ አራሽ ገበሬ ብቻ አይደለም ያለው እህል የሚያመጣ አለ ክስካሶ ውሃ እህል ዘር ማዳበሪያ ሌላ ደግሞ ልዩ ልዩ ስራዎቹን የሚሰሩ ስለ እዮ ባሮች ሲናገር እጅግ ብዙ ባሮች ነበሩት ነው የሚለው ቁጥር እንኳን የላቸውም እጅግ ብዙ ባሪያዎች ነበሩት ካለ በኋላ ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበረ ብልጫ ያለው ነበረ ታዋቂ ነበረ ለብዙዎች የሚተርፍ ሰው ነበረ የተከበረ ሰው ነበረ ይላል ይሄ እግዚአብሔር በኢኮኖሚያዊ ዓለማችን የተሻልን እንድንሆን እግዚአብሔር ይፈልጋል ይሄንን ጻዲቅ የሆኑ ሰዎች እግዚአብሔር የመሰከረላቸው ሰዎች አብርሃም እነ ኢዮብ ቅን ፍጹም እግዚአብሔርን የሚፈራ ከክፋት የራቀ ብሎ እግዚአብሔር ራሱ በሰይጣን ፊት የተወራረደበት የመሰከረለት እንደሱ ያለ ሰው የለም ብሎ እግዚአብሔር የነገረው ሰው ኢኮኖሚያዊ አለሙን ያየን እንደሆነ በኢኮኖሚ ከፍ ያለ የተባረከ ነበረ ስለዚህ አንዳንድ ሰዎች እንደሚሉት ሰዎች ገንዘብ የክፋት ሁሉ ስር ነው ይላሉ ይሄ ስህተት ነው ይሄ አጋንንታዊ ንግግር ነው ሰይጣን ሰዎችን በድህነት ቁልቁለት ውስጥ ገደል ውስጥ ከከተተ በኋላ በእግዚአብሔር እንዲያማርሩ ስንፍና እንዲናገሩ እንዲያጉረመርሙ ተስፋ እንዲቆርጡ ጤናቸውን በበሽታ ሊመታ ጸጋቸውን በጉስቁልና ሊበላ ሰይጣን ያሸከማቸው ኢ መጽሐፍ ቅዱሳዊ አስተሳሰብና ንግግር ነው የክፋት ሁሉ ስር ነው የተባለው ገንዘብ ሳይሆን ገንዘብን መውደድ ነው ገንዘብን መውደድ የክፋት ሁሉ ስር ነው እግዚአብሔርን እየወደድን ግን ገንዘብ ያለው ሰው መሆን በኢኮኖሚ ማደግ የእግዚአብሔር ሐሳብ ነው እግዚአብሔር ሐሳብ እግዚአብሔር ገና የሰው ልጅ ፈጥሮ ቢ ፕሮዳክቲቭ ማልቲፕላይ ነው ያለው በሚሰራው ሥራ ሁሉ ፍሬያማ ውጤታማ ስኬታማ እንዲሆን እንዲያድግ የእግዚአብሔር የመጀመሪያ አፉን የሰው ልጅ ከፈጠረ በኋላ እንደዛ ነው ብሎ የባረከው። ይሄ እግዚአብሔር ሐሳብ አይደለም ከክርስቶስ ገንዘብ አይብለጥ እንጂ ከእግዚአብሔር ገንዘብ አይብለጥ እንጂ ከጽድቅ ከቅድስናችን ገንዘብ አይብለጥ እንጂ እግዚአብሔር በኢኮኖሚ እንድናድግ ይፈልጋል ሁለተኛው በስራ ውስጥ የእግዚአብሔር ዓላማ በኢኮኖሚ ራሳችንን ማሳደግ ነው እየጨመርን መሄድ ነው መዝሙር 25 ላይ እንደዚህ ይላል ጎለመስሁ አረጀውም ጻዲቅ ሲጣል ዘሩም እህል ሲለምን አላየሁም ይላል እንኳን እሱ ጻዲቅ ሰው እንኳን እሱ እግዚአብሔርን የሚፈራ ሰው የእሱ ዘር እንኳን እህል ሲለምን አላየሁም ዳ ሆኖ ተቸግሮ በሰው እጅ ላይ ሲወድቅ አላየሁም ይላል ስለዚህ እኛ ጋር የሆነ ችግር ከሌለ በቀር እግዚአብሔር ሰርተን በኢኮኖሚ ዓለማችንም የተሻለን እንድንሆን ራስ እንድንሆን ያ የእግዚአብሔር ሀሳብ ፈቃድ ነው ያን አድርገን ምድርን እንድንሞላ ያን አድርገን በመልካም ስራችን እንድንገዛ የእግዚአብሔር ሀሳብ ነው በዘዳግም ራፍ 15 ከቁጥር 8 ላይ እንዲሁም ዘዳግም 28 12 ላይ እንደዚህ ይላል አንተ ግን ታበድራለህ ከማንም አትበደሩ የእግዚአብሔር ሀሳብ እግዚአብሔር ለእኛ ያለው ፖዚሽን እኛ ለበረከት እንድንሆን ነው አበዳሪ እንድንሆን ነው ከላይ እንድንሆን ችግር ፈች እንድንሆን ነው ለሌሎች የሚቆረስ ማንነት እንዲኖረን ነው እንጂ ተበዳሪ እንድንሆን ለማኝ እንድንሆን አጉረምራሚ እንድንሆን ቤተ ክርስቲያኑ ሰዎች ሲሰጡ የምናይ እንድንሆን ደሃደጎችን መበለቶችን ወላጅ አጦችን አረጋውያንን የአካል ጉዳተኞችን ስናይ ከንፈር መጠን የምናልፍ እንድንሆን የእግዚአብሔር ፈቃድ አይደለም እሱ የእኛ ምርጫ ነው እንዲህ አይነት ተልካሻ ነገር ደግሞ አይመረጥም የማይጠቅም ነገር አይመረጥም እግዚአብሔር በኢኮኖሚ ዓለማችን ሰርተን ውጤታማ እንድንሆና የእግዚአብሔርን ባህሪ ርኅራይን ፍቅርን መቆስን ቸርነትን እንድንገልጥ እግዚአብሔር ይፈልጋል በዘዳግም ራፍ 28 ከ13 እስከ 14 ላይ እግዚአብሔር ራስ ያደርግሃል እንጂ ጅራት አትሆንም ሁልጊዜ ጊዜ ከላይ እንጂ ከታች አትሆንም ይላል እንግዲህ ከታች መሆን የእኛ ምርጫ ነው የስንፍና ውጤት ነው ያለመስራት ውጤት ነው የመለገም ውጤት ነው ሥራ የመምረጥ ሥራ የመናቅ ውጤት ነው እንጂ እግዚአብሔር ሀሳብ እግዚአብሔር የሚያተርፈው እግዚአብሔር የሚከበረው ከላይ ስንሆን ነው ገላትያ ምራፍ ሶስት ከቁጥር 14 ላይ የመንፈስንም ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በክርስቶስ ይደርሳቸው ዘንድ ይላል ይሄ የአብርሃም በረከት አንደኛው ክርስቶስ ነው በክርስቶስ የሆነልን የቤዘወት ስራ ነው በአብርሃም የዘራረግ በዳዊት የዘራረግ የመጣው ክርስቶስ ነው ሁለተኛው የአብርሃም በረከት በመወለድና በመሞት መካከል በዚህ ምድር የድንኳን ኑሮ ለሌሎች የሚተርፍ ማንነት ነው ለበረከት መሆን ነው ይህንን የአብርሃም በረከት በስራ የሚገኘውን በትጋት የሚገኘውን ለሌሎች የሚተርፍ ማንነት በእኛ ውስጥ እንድናቀጣጥል የእግዚአብሔር ሐሳብ ነው እንግዲህ ደቡብ ኮሪያን ብዙ ጊዜ አንስቻ ያለው ኢትዮጵያ የረዳቻት ሀገር የዛሬ 6 ዓመት ገንዘብን ጨምሮ 6500 ወታደር ልካ ከጃፓን ቅኝ ግዛት ነፃ ያወጣቻት ሀገር ደቡብ ኮሪያ ዛሬ በዓለም ከ ዘጠና ምናምን ሀገሮች በኢኮኖሚ አስረኛ ናት ምክንያቱ በቤተ ክርስቲያን ውስጥ ስለ ሥራ ማስተማራቸው ነው ስለ እግዚአብሔር መልክ ከእግዚአብሔር ስለተካፈልነው ባህሪ ስለተፈጠርንበት ዓላማ አምልኮ ስለሆነው ስራ አገልግሎት ስለሆነው ስራ ችግር ስለምንፈታበት ሥራ በተፈጥሮ ላይ እንድንጠብቅ እንድናበጅ እንድንንከባከብ ስለተሰጠን ሥራ በቤተ ክርስቲያን ውስጥ የሚያስተምሩ አስተማሪዎች ለዚህ ህዝቡን የሚመሩ መሪዎች በመነሳታቸው ምክንያት ደቡብ ኮሪያ ዛሬ ከኢኮኖሚ ወጥታለች ደጋግሜ የተናግር ያለው በተለያዩ አጋጣሚዎች አሜሪካ ሚስዮናዊን በመላክ በዓለም አንደኛ ናት መቶ ሺህ ሚስዮናዊን በመላክ ደቡብ ኮሪያ ሁለተኛ ናት 3 እና ከዛ በላይ ሚስዮናውያንን በመላው ዓለም በመላክ ያን ጊዜ ይጸልዩ ነበር እግዚአብሔር ሆይ የሥራ በር ብትከፍትልን ከድህነት ብታወጣን በመላው ዓለም ሚስዮናውያንን ለአንተ እልክልሃለን ይሉ ነበር ቃል ይገቡ ነበር ለዚያ ደግሞ ይሰሩ ነበረ ይደክሙ ነበረ አገልጋዮች ደግሞ ያስተምሩ ነበረ ያስተምሩ ነበረ ስለዚህ እኛም ነገ ተነስተን የኢትዮጵያ ቃል ይሁት ቤተ ክርስቲያን ኢትዮጵያ ወንጌላውያን በኢትዮጵያ ውስጥ ራስ ክርስቲያኖች በደቡብ ኮሪያ ራስ ናቸው በኢኮኖሚ ራስ ናቸው ኤልጂን በሉ ሳምሰንግን በሉ ነሃዮንዳዩን በሉ እነ ኤስኬን በሉ ራስ ናቸው በኢኮኖሚ በስልጣንም ራስ ናቸው ብዙ ክርስቲያኖች ብዙ ክርስቲያኖች በደቡብ ኮሪያ ራስ ናቸው በኢኮኖሚ ከላይ ናቸው ያን መሆን የእግዚአብሔር ፈቃድ ነው እግዚአብሔር ፈቃድ ነው የትጋት ውጤት ነው የባለ ራእይነት ውጤት ነው ህይወትን በእቅድ በዓላማ የመምራት ውጤት ነው ለሌሎች ለበረከት ለመሆን የመፈለግ ውጤት ነው የእግዚአብሔር አጀንዳ ነው እግዚአብሔር ፈቃድ ነው ሳምሰንግ የሀገሪቱን 30 ገቢ ብቻውን ያስገባል የደቡብ ኮሪያን በኢኮኖሚ ራስ እንድንሆን እንደ ግለሰብ እንደ ሀገርም እግዚአብሔር ይፈልጋል ኤስኬ ሃይንዳይና ኤልጂ 77 ያስገባሉ በድምሮ 51 የደቡብ ኮሪያን አመታዊ ገቢ የሚያስገቡት እነ አራት ክርስቲያኖች ግለሰቦች ናቸው እኔና እናንተ ስንት ፐርሰንት የሀገራችንን አመታዊ ገቢ እናስገባለን ኢትዮጵያ ወደፊት እንድትሆን በቤተ ክርስቲያን ባለንበት ዞን ክልል ወረዳ ቀበሌ ቤተሰብ ውስጥ ምን ያህል ብልጫ ያለን ተጽዕኖ ፈጣሪ ነን በስራ ምክንያት በኢኮኖሚ ምን ያህል ያደግን የበለጠግን የተቻለነን የተሻልነን ያ እግዚአብሔር ፈቃድ ነው ያ እግዚአብሔር ፈቃድ ነው ሚገርማችሁ አራት ግለሰቦች 51% የሀገሪቱን ገቢ አመታዊ ገቢ ያስገባሉ እግዚአብሔር ዛሬም ለበረከት ያደርገን ዛሬ ቁልቁለት ውስጥ ያለን ትንሽ ታሪክና ኑሮ ውስጥ ያለን ኪሳችን ውስጥ ምናልባት ከመቶ ሺህ በላይ ከአካውንታችን ከመቶ ሺህ በላይ አይተን የማናቅ ሚሊዮኖችን የማናቅ ቢሊዮኖችን የማናቅ ትሪሊየን አይተን የማናቅ እንደ ሀገር እንኳን ትሪሊየን ኢትዮጵያ የገባችው ያለፈው አመት ነው ትሪሊየን አመታዊ የመቶ 130 ሚሊየን ህዝብ የኢትዮጵያ ካፒታል አመታዊ ትሪሊየን የገባው ያለፈው አመት ነው እንደ ሀገር ልብ አድርጎ ግለሰቦች የሚያጫውቱት አካውንት እንደ ሀገር ትሪሊየን የሚባል ነገር ትሪሊየን የሚባለውን ከዛ በላይ ያሉ ቁጥሮችን እንደ ግለሰብም እንደ ሀገርም አይተን በዚያ ድሆችን የምንረዳ በዛ ወላጅ አጡትን የምናሳድግ በዛ የአካል ጉዳተኞችን አረጋውያንን ንጹህ የሆነውን አምልኮ የምን በዛ ልማት የምናመጣ በዛ ሚስዮናውያን የምንልክ በዚያ ቤተ ክርስቲያናትን የምንተክል ብል በማይበላው ሌቦች ቆፍረው በማይወስዱት በሰማዩ መዝገብ የምንሰበስብ በሰማይ አክሊል የሚሆነን ስራ የምንሰራ በቂ አቅም በቂ ካፒታል ያለን እንድንሆን እግዚአብሔር ይፈልጋል እግዚአብሔር ይፈልጋል በሮሜ ምዕራፍ 8 32 ላይ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል የገባው ሐዋርያው ጳውሎስ በራሱ እጅ ቀንቀን ወንጌል እየሰበከ ማታ ማታ ድንኳን እየሰፋ እየሸጠ በሚያገኘው ገቢ ከቤተ ክርስቲያን ገንዘብ ሳይቀበል ይልቁንም የተቸገሩትን እየረዳ አብሮ የሚያገለግሉትን እያበላ እያጠጣ ወንጌልን ሰብኮ እኔን ምሰሉ እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ማለፍ የቻለው ሐዋርያው ቅዱስ ጳውሎስ እንደዚህ ይለናል አንድ ያ ልጁን ኢየሱስን እንኳን አሳልፎ የሰጠን የማይሰጠውን በእቅፉ ያለውን በአብቀኝ አንድ ያ መለኮትን ወልድን አሳልፎ የሰጠን ለመስቀል እርቃኑን ከወንበዴዎች ጋር ተንጠልጥሎ ለሚሞትበት የተዋረደ ሞት ክርስቶስን የሰጠን እንዴት ከእርሱ ጋር ሌላውን አሳልፎ አይሰጠንም በኢኮኖሚ ብረት ቆርቆሮ ቤት መኪና ቁስ እንዴት አይሰጠንም ይሄ ነገር እንዴት ከባድ ይሆናል እንዴት አጠያያቂ ይሆናል ኢትዮጵያ ውስጥ እንዴት ዳገት ይሆናል ለክርስቲያኖች እንዴት ፈተና ይሆናል ዋናው ተሰጥቶናል ይሄ ተጨማሪ ነው እንደዚህ ነው በማቴዎስ ወንጌል 633 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቅ ፈልጉ ይህ ሁሉ ይጨመ- ይህ ሁሉ የሚለው ውስጥ የሌለ ነገር የለም መቅደም ያለበት የእግዚአብሔር መንግስት ጽድቅ ነው እግዚአብሔር የሰጠን ትልቁን ስጦታ ያለማጣት ነው ሚስ ያለማድረግ ሉዝ ያለማድረግ ነው በመወለድና በመሞት መካከል ግን እግዚአብሔር ልጆች ሊያዩቸው የተፈቀደላቸው የኢኮኖሚ ከፍታ ራስ መሆን ይሄ ዳገት አይደለም የሚጨመር ነገር ነው እግዚአብሔር እንድናገለግልበት ለብዙዎች እንድንተርፍ ለበረከት እንድንሆን ብዙ ሰው ለራሱ የሚበቃ ህይወት የለውም ብዙ ሰው ወላጆቹን መጦር አይችልም ብዙ ሰው ወንድምህቶቹን እንኳን መርዳት አይችልም አንዳንዱ እያለው በአስተሳሰብ ድሃ ነው እሱ ላይ ወጥቷል ወንድም ምህቶቹ መከራ ይበላሉ ጎረቤቶቹ መከራ ይበላሉ አብሮ አደጎቹ መከራ ይበላሉ ቤተ ክርስቲያኖስ ብዙ ድሆች አሉ የተቸገሩ አሉ እሱ የ ሚሊዮን ምር መኪና እየነዳ ይመጣል ሲሊፕር አጥተው መከራ የሚበሉ ብዙ ሰዎች አሉ መስራት አለብን እግዚአብሔርን ለማገልገል የእኛ ትርፍ የሌላውን ጎድለት እንዲሞላ በእግዚአብሔር መንግስት ውስጥ መክሌታችንን ለማትረፍ እንደ ስራችን በሚከፍለን በሚሰጠን በጌታ ፊት ከጌታ ብድራታችንን ለመቀበል መስራት አለብን ማግኘት አለብን ማግኘት ግን ግባችን ሊሆን አይገባም ካገኘን በኋላ ደግሞ ለሌሎች የሚተርፍ በእግዚአብሔር መንግስት ውስጥ ተጽዕኖ ፈጣሪ በሰማዩ መንግስት የምንሰበስብ በቤተ ክርስቲያን ውስጥ ብዙ ሚስዮናውያንን የምንልክ ቤተ ክርስቲያንን የምንተክል እንድንሆን እግዚአብሔር ይፈልጋል የተወደዳችሁ የፕሮግራማችን ተከታታዮች የምትመለከቱት የህይወት ቲቪ መሰናዷችን ነው የዛሬውን ፕሮግራም ዚህ ላይ እንፈጽማለን ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን እስከ ሳምንት በተማማርንባቸው ነገሮች ላይ እንድትነጋገሩ እንድትጸልዩ ራሳችሁ እንድታዩ የአክብሮት ግብዣችን ነው